ወደ ሳሊባ ጉዳይ እናምራና ሳሊባ እንግዲህ ባለፈው የማንቸስተር ሲቲ ጨዋታ ላይ በጣም ጥሩ ብቃት ካሳዩ የአርሰናል ተጫዋቾች መካከል አንደኛው ነው አርሊንግ አላንድን ማቆም ችላል ዜሮ የግብ ንጻሪ ማስመዝገቡ በዛ ጨዋታ ላይ ትልቅ ዜና ነበር ድሎችን አላገኘም ጥቂት ኳሶችን ነበር የነካው ና ለዚህ ደግሞ ዋናው ምክንያት የነበረው የጋብሪል ማጋሌስ እና በተለይም የሳሊባ ብቃት ነበር እና ሳሊባ በአርሰናል እያደረገው እያሳዩ ያለው እንቅስቃሴ ተጽዕኖ እናም ደግሞ ለአርሰናል የዋንጫ ተፍካካሪ ና አልፎም ደግሞ የዋንጫ አሸናፊ ለማድረግ ወደሚደረገው ጉዞ ምን ያህል አስተዋጽኦ ይጫወታል ብለ ታስባል ከአርሰናል የአምና ሰክሰስ ስቶሪዎች ዋነኛው የዊሊያም ሳሊባ ጉዳይ አንዱ ይመስለኛል ወይ ዋነኛው ይመስለኛል እና አርቴታ ተጫዋቹ ላይ እምነት አልነበረው ወደ አርሰናል ከመጣ በኋላ ግን ወይ ደግሞ በድጋሚ ከውሰት ሎ ውሰት ሎ ከመጣ በኋላ ግን ያለ ዊሊያም ሰሊባ አርሰናልን ማሰብ በጣም ከባድ ሆኗል እንደዚህ አይነት ሴንተር ባኮች አሁን በየቡድኑ እየፈጠሩ ስላሉት ተጽዕኖ አነሳለሁ ግን እንደው ከሰሞኑ በአንዳንድ ጨዋታዎች ላይ ለምሳሌ አይተው ከሆነ የዚህ ወደ ቫይታሊቲ ሄደው ለምሳሌ አሁን በን መዝን ያሸነፉበት አራት ለዜሮ ያሸነፉበት ጨዋታ ላይ ጨዋታው ልክ እንደተጀመረ አርሰናል መቼስ ባለፉት አመታት በተለይ ደግሞ ባለፈውም አመት ይሄ በጣም ፈጣን ጎሎች የሚቆጠሩበት አይነት ቡድን ነበር በጣም በቶሎ ቶሎ ጎሎች ይቆጠሩበታል ራሱ እዛው ከበን መዝ ጋር ያደረገው ጨዋታ ላይ የፕሪሚየር ሊግ ያመቱ ፈጣን ቢሊንግ በሚባለው አንዴ በርሚንጋ ተጫዋች ተቆጥሮበታል በጣም ፈጣን ጎሎች የሚቆጠሩበት አይነት ቡድን ነበር እና እዚህኛውም ጨዋታ ላይ በአምስት በስድስተኛው ደቂቃ በጣም አደገኛ የጎል አጋጣሚ ተፈጥሮ ነበር እና ዊሊያም ሳሊባ ጣልቃ ገብቶ ጎሉ እንዳይቆጠር አደረገ ወዲያው አርሰናል በምላሹ ጎል አስቆጠረ ከዛ በኋላ አርሰናል ወደኋላ አልተመለከተም ይህን ያነሳውልህ በምክንያት ነው እንደ አንድ ተከላካይ ጎልህን መከላከል የምትችል ከሆነ ወይ ደግሞ አሁን ይሄ ብዙ ጊዜ አጥቂዎች ይሉት ነገር አለ አደለ ወይ ደግሞ ይሉታል ተብሎ የሚባል ነገር የእኛ ጎል ማስቆጠር ቡድናችን ጎሉን ማስጠበቅ ካልቻለ ትርጉም የለውም አይነት ነገር ማለት ነው እዚህ እያስቆጠር ከዛ ይገባብህ ከሆነ ትርጉም አልባ ነው የሚሆነው ግን እንደዚህ አይነት የጎል አጋጣሚዎችን ማክሸፍ አደገኛ አጋጣሚዎችን ማክሸፍ እዛ ስለገባ ስላልገባ አለን ሙሉ በሙሉ የጨዋታውን መልክ የመቀየር አቅም አላቸው ምክንያቱም ስቴዲየም ውስጥ ያለው ድጋፍ ስቴዲየም ውስጥ ያለው ድባብ አጠቃላይ የቡድን ተጫዋቾች እህል ያለው መንፈስ በአንድ ጊዜ መለወጥ ይችላል ይሄ የጎል ኳሶች በአደገኛ ሸርተቴዎች ሁን በተለያየ መንገድ ማክሸፍ ቡድንህን እንዲነሳ አንዳንድ ጊዜ የማንቂያ ጥፊ አይነት ነገር ይሆናል ና በእንደዚህ አይነት መንገድ ማለት ነው ና አሁን የአርሰናል ዋንኛው ሰው ማን ነው የሚል ጥያቄ መጠየቅ ጀምሯል ለአንዳንዶች ቡካዮሳካ ነው ለሌሎች ማርቲን ጋርድ ነው ግን ደግሞ አምና እንዳየ ነው ዊልያም ሳሊባ? የዚህ ቡድን ዋነኛው ሰው አይደለም ወይ እንደው ቡካዮሳካ ጎል ስለሚያስቆጥር ስለሚፈጥር ማርቲን ወደጋርድ የቡድኑ መሪ ስለሆነ ጎሎች የሚያስቆጠረ ስላለ ምናምን ሊባል ይችል ይሆናል ግን ደግሞ ቡድኑ የሚጫወትበትን መንገድ ከመቀየስ አንጻር ወይ ደግሞ የቡድኑ አጫወት ላይ ከፍተኛ አሻራ ከማሳረፍ አንጻር ዊሊያም ሳሊባ ትክክለኛው ሰው አይደለም ወይ ደግሞ ዋነኛው ሰው አይደለም ወይ የሚል ጥያቄ መነሳት ጀምሯል እንግዲህ ከባለፈው ውድድር ዘመን ጅማሩ አንስቶ ለአርሰናል የመጀመሪያ ጨዋታውን ካደረገበት ጊዜ ጀምሮ አርሰናል ዊሊያም ሳሊባ በተሰለፈባቸው ጨዋታዎች ሰባ ሰባስድስት በመቶ ጨዋታዎቹን አርሰናል አሸንፏል እና በእነዚህ ጊዜያቶች ውስጥ አስራ አንድ የልግ ጨዋታ አላደረገም ከአስራ አንዱ የልግ ጨዋታዎች አርሰናል ማሸነፍ የቻለው አምስቱን ብቻ ነው ወይ ደግሞ የማሸነፍ ንጻሬው ከዊሊያም ሳሊባ ውጪ አርባ አምስት በመቶ ነው ማለት ነው ከዊሊያም ሳሊባ ጋር አርሰናል ኮንሲድ የሚያደረግ የጎል መጠን ዜሮ ነጥብ ዘጠኝ ነው በጨዋታ ከዊሊያም ሳሊባ ውጪ አንድ ነጥብ ስድስት ጎል በየጨዋታ ይቆጠርበታል አርሰናል ና አምና በ በሰላ ሰራት የሊግ ጨዋታዎቹ አርሰናል በአማካይ ወይ ደግሞ እሱ ባደረጋቸው በሰላ ሰራት የሊግ ጨዋታዎች በአማካይ ሁለት ነጥም አራት አራት ሁለት ነጥ ፖንት ፎ ፎ ወይ ደግሞ ለሶስት የቀረበ ነጥብ በየጨዋታው ያሳካ ነበር እና በፕሪምየር ሊጉ ታሪክ የአርሰናል ተጫዋች ሆኖ በየጨዋታው ወይ ደግሞ በአማካይ በየጨዋታው የዚህን ያክል የነጥብ ድምር ያሳካ ተጫዋች የለም በተለይ ደግሞ አስር እና ከዛ በላይ ጨዋታዎች ከደረጉ ደግሞ በትንሹ አስር ጨዋታ ካደረጉ የአርሰናል ጋር ከተባለ ና ስለዚህ ባለፉት ወራት ሳሊባ የፕሪሚየር ሊግ ነጥቦቹን እያገኘ ያለበት ፍጥነት በአርሰናል የፕሪሚየር ሊግ ያለፉት የ 3 ሳ ታሪክ ማንም ተጫዋች አሳክቶት የሚያውቁ አይነት አይደለም ምናልባት ሳምፕል ሳይዙ ትንሽ ሊሆን ይችል ይሆናል ስለ አንድ የውድድር ዘመን ስለሆነ እያወራ ነው ግን ደግሞ እየፈጠር ያለው ተጽዕኖ ምን ያክል የሚታይ እንደሆነ ከሳሊባ ጋር ና ከሳሊባ ውጭ የሚባል አርሰናል እንዳለ እያየን ስለሆነ ማለት ነው እና ሚኬል አርቴታ አጠገቡ ስለሚጫወቱ ተጫዋቾች ለጋስነት ያወራል በቀላሉ እንዲላመድ ፕሮቴክት ስላደረጉት ወይ ደግሞ ጥሩ እንዲጫወት ስላገዙት ይህንን እያደረገ እንዳለ ግን ደግሞ የራሱ አቅም ጎልቶ እየታየ እንዳለ ይናገራል እና አንድ ሰሊባን ስናየው በጣም የሚያስደንቀን ነገር ግን ይሄ ለተክለሰውነቱ ሚበዛ አይነት ፍጥነት ያለው ተጫዋች ነው ና የተወሰነ በተወሰኑ ጨዋታዎች ላይ ከምታያቸው ይሄ መጠነኛ መዘናጋቶች ውጪ እጅግ በጣም የላቀ ተከላካይ መሆኑን በድጋሚ እያሳየን ነው ገና አሁን ሀያ ሁለት አመቱ ነው ወደ ሀያ ሶስት እየተንደረደረ ነው እንደ ክለብ ግን አርሰናል ወይ ደግሞ አብዛኞቹ ክለቦች ይሄ በውሰት እንኳን ሲሰጡ እንዴት ባለ ጥንቃቄ እንደሚሰጡ የዊሊያም ሳሊባ የማርሴ ውሰት ጉዞ በደንብ የሚያስረዳን ይመስለኛል እና ምንድን ነው እንግዲህ ከዊልያም ሳሊባ የማርሴይ ጉዞ ጀርባ ያለውን የሚለውን ማንሳት ያስፈልጋል አለ ማርሴይ በሳምፓውሊ ነበር የሚሰለጥ ነው የሳምፓውሊ ቡድኖች ደግሞ ወላይኛ የሜዳ ክፍል ላይ መጫወት የሚፈልጉ በሀይላይን የሚጫወቱ ቡድኖች ናቸው ሳሊባ ወደ ማርሴይ ከመሄድ በፊት በሀይላይን የሚጫወት ቡድን ገጥሞ ወይ ደግሞ እንደዚህ የሚጫወት ቡድን ውስጥ አልተጫወትኩኝም ነበር ነው የሚለው ስለዚህ ከጀርባ ያለውን ሰፊ ሜዳ በሚገባ ለመከላከል የሚያስችል ፍጥነት ስላለው ማርሴውስ ተቃኘላቸው ወደ አርሰናል ሲያመጡት ደግሞ ነገሮች ቀለሉላቸው ማለት ነው እና አሁን አርሰናል ውስጥ እየሆነ ያለው ይሄ ነው ግን እንደው ምን ያክል እንደዚህ አይነት ተጫዋቾች አስፈላጊነታቸው ትልቅ እንደሆነ ለማየት ብሩኬ ወደ ኋላ ይሄ ቶፎር ውስጥ የነበሩ የቶፎር ቻሌንጀር የነበሩ ግን ደግሞ በአንድ ጊዜ ወደ ዋንጫ ቡድነት የተቀየሩ የፕሪሚየር ሊግ ቡድኖች እናንሳ አንደኛው ሊቨርፑል ነው በአንድ ጊዜ ለፕሪሚየር ሊግ ዋንጫ ማንቸስተር ሲቲን መፎካከር የሚችል እንዲሆን እንደ ቨርጅል ቫንዳይክ አይነት ትራንስፎርማቲቭ ፈራሚ ያስፈልገው ነበረ 2018 ቨርጅል ቫንዳይክ መጣ ከዛ በኋላ ነገሮች ተለወጡ ና ሊቨርፑል የሚጫወትበት መንገድ ተለወጠ በእርግጥ አሁን ስለ ቡድን ግንባታ ሲወራ የቡድን ግንባታ ራሱን የቻለ የተለየ ዳሰሳ የሚፈልግ ነገር ነው ለምንድ ነው አሁን በፕሪምየር ሊጉ ለምሳሌ በሁሉም ውድድሮች በተደረጉ ጨዋታዎች በጣም ትንሽ ጎል የተቆጠረበት ቡድን ቸልሲ ነው መሰለኝ እና ብዙ ጎል የማይቆጠርበት ቡድን ሆኗል ስለዚህ አሁን ቸልሲን እንደ ቡድን ስታየው ጨዋታዎች እያሸነፈ ላይ ይችላል ግን ደግሞ ማውሪሲዮ ፖቼቲ ነው ጤናማ የቡድን ግንባታ ቸልሲ ውስጥ እየገነባ ነው የሚል ድምዳሜ እንድትደርስ የሚያደረግ ምልክቶች አሉት ምክንያቱም ብዙ ጊዜ ቡድኖች ሲገነቡ ይሄ ከኋላ ስለሆነ የሚገነቡት ፖቼቲኖም ሊናገር እንደሞከረው ፋውንዴሽናል ስራውን አስቀድሞ መስራት በጣም አስፈላጊ ነው ጥሩ ፋውንዴሽን የሌለው ቤት ጥሩ ቤት ሊሆን አይችልም ለዚህ ብዙ ጎል ባልተቆጠረብህ ቁጥር ቡድንህ የበለጠ በራስ መተማመኑ ከፍ እያለ ከፊት ያሉት ተጫዋቾች ደግሞ በዚህ ሞራል የበለጠ በመግባባት እየተጫወቱ ጎሎች ያስቆጥራሉ ጨዋታዎችን ማሸነፍ ይመጣል በተቃራኒው ቡድኖች የሚገነቡ ደግሞ አሰልጣኞች አሉ ሊቨርፑል ውስጥ መከላከል ከፊት ነው ይጀምራል ብሎ የሚያስቡት ክሎፕ ቫንዳይክስ ይመጣ ከኋላ ቫንዳይክ ካደረገው ይልቅ ከፊት ጀምሮ ያለው የሊቨርፑል መከላከል በየደረጃው ተስተካከለ ለምሳሌ አጥቂዎቻቸው የመከላከያ የመጀመሪያውን መስመር በሚገባ መምራት ሲችሉ ሁለተኛው የመከላከያ መስመር ተከላካዮቹን በደንብ የሚጋርድ ሆናል ለምሳሌ ሊቨርፑል ውስጥ ያለማቋረጥ የሚሮጡ ሁለት ስምንት ቁጥሮች ነበሯቸው ጂኒቫይናልደም ና ጆርደን ሄንደርሰን ለፉልባኮቻቸው በግራና በቀይ ሽፋን መስጠት የሚችሉ በዚህ የተነሳ ሊቨርፑል ውስጥ የነበሩት ፉልባኮች ብዙ የሚጋለጡ ወይ ደግሞ አሁን ባለፉት አመታት እንደምናነሳው የእንግሊዝ ብሔራዊ ቡድን የአለም ዋንጫ የአውሮፓ ዋንጫ ወይ ደግሞ ትልልቅ ቶርናመንቶች ላይ ትሬንት አሌክሳንደር አልኖርድን አልፈልግም መስኪል ድረስ ያደረሰው ዋነኛ ነገር ጀርባውን መከላከል አይችልም ነው ከዚህ ቀደም ግን ጀርባውን መከላከል እንዲችል የተደረገው እዚህ ቦታ ላይ ሯጫ አማካዮች ስለነበሩት ነው ለእነዚህ ሯጫ አማካዮች ደግሞ በቂ ሽፋን መስጠት የሚችል የመጀመሪያ ላይ ኖፍ ዲፌንስ አለ ስለዚህ ቡድን በእንደዚህ አይነት መንገድ የሚገነባል ከኋላ ጀምሮ ልካሁን ፖቼቲኑ እንዳለው ጎል የማይቆጠርበት ግን ደግሞ በቂ መፍጠር አቅም የሌለው ጎል ደግሞ ለመጨረስ አይናፋሪ የሆነ አጥቂ የያዘ ቡድን ይኖራል ሊቨርፑል መከላከሉን ሲጀምር ከፊት ጀመረ ጎሎች ማስቆጠር ይችላል ስለዚህ ኮንፊደንስ ቢል እያደረገ መጣ ነገሮች ተስተካከሉ ግን የሆነ ሆኖ መጫወት ለሚፈልግበት መንገድ ወይ ደግሞ ላይኛው የሜዳ ክፍል ላይ ለመከላከል የሚያስችለውን አቅም ለመገንባት ቫንዳይክን አስፈረመ አርሰናል በተመሳሳይ ዊሊያም ሳሊባን አስፈርሞ ልክ እንደ ሊቨርፑል አይነት ለውጥ ባጫወቱ ማምጣት ችሏል አሁን ቶትናም ውስጥም ተመሳሳይ ነገር እየተመለከትን ነው በእርግጥ አሁን ቶትናም ለዋንጫ የሚፈዋከር ቡድን ነው ወይ ከአስራአምስተኛው ሳምንት በኋላ ማውራት በጣም የተሻለ ይመስለኛል እንደሱ ብሎ ለመናገር የሚያስችል ጥንካሬ ብዙ የሚፈተንባቸው አጋጣሚዎች ስላሉ ግን አሁን ሚኪ ቫንደቬን የሚባል ተጫዋች ከቮልስቦርግ አምጥተዋል እና የመነሻ ዋጋው 3 ሚሊዮን ፓውንድ ነው አሁን ባለው ሁኔታ ተጫዋቹ ሲጫወት ስታዩ የወጣበት ገንዘብ በጣም ትንሽ እየመሰለ ነው ልክ እንደ ማንቸስተር ሲቲ ልክ እንደ ሊቨርፑል ና አርሰናል ሁሉ ቶትናም ባህል አይን መጫወት የሚፈልግ ሜዳውን እስኪዝ አድርጎ ለተጋጣሚው ቡድን መፈናፈኛ ማሳጣት የሚፈልግ ቡድን ነው በፖስቴኮግሎስ እንደዚህ ባለ መንገድ ደግሞ ለመጫወት በጣም ፈጣን ሴንተር ባኮች ያስፈልገዋል በአንድም ቤን ነው አሁን ለቶትናም እየሰጠ ያለው ከኋላ የሆነ ድንገት ሉዝ ቦል ቢጣል ሪከቨር ማድረግ የሚችል ምክንያቱም አሁን ቶትናም ውስጥ ለምሳሌ ወደ ቀኛ ዘን ብሎ የሚጫወተው የመሀል ተከላካያቸው ኩቲ ሮሜሮ ነው ባለፉት አመታት ካየ ነው በጣም በተለየ መንገድ የማጥቃት ነጻነት ያለው ወይ ደግሞ ፕሮግረሲቭ ሩጫዎች ያሉት የመሀል ተከላካይ ሆኗል አደለ ሮሜሮ ልክ እንደ ሮሜሮ ሁሉ ደግሞ የቀይ መስመሩን ይዞ የሚያጠቃው ፖሮ አለ እነዚህ ተጫዋቾች በእንቅስቃሴ ውስጥ በጣም በነጻነት ወደፊት ሄዶ ሲጫወቱ ያለ ወደፊት ሄዶ የመጫወት ነጻነት የሰጣቸው ድንገት የሆነ ኳስ ከጀርባቸው ቢጣል ከኋላ ያለውን ሰፊ አረንጓዴ ሜዳ ከበር ማድረግ የሚያስችል እግሮች ያሉት እንደዚህ አይነት ተከላካይ ቡድናቸው ይዟል ማለት ነው አሁን ለምሳሌ የበቀደሙን የሊቨርፑልን ጨዋታ ብታነሳ እንደ ቡድን ሁለቱ ቡድኖች በተለይ ደግሞ አስራ አንድ 11 አንድ ባሉበት አጋጣሚ ተጫዋች ሊቨርፑል እስኪያጣ ድረስ በነበረው ጊዜ የቶትናም አማካዮች ኳስ ሲጥሉ ኤክስፔክት የምታደርገው ወይ ኳስ ሲቀሙ ኤክስፔክት የምታደርገው በቃ ከጀርባቸው የሆነ ኤክስፕሎይት የሚደረግ ስፔስ አለ ተከላካዮቹ አደጋ ውስጥ ይወድቃሉ ምናምን ነው ብለህ የምታስበው በተለይ እንደ ሉዊስ ዲያዝ ሀክፖ ምናምን አይነት ከጀርባ ምሮጥ የሚችሉ አደገኛ ተጫዋቾች ያሉት ቡድን ውስጥ ግን ከዚህ የተለየ ነው ምክንያቱም ላይን ሰርቶ መከላከል የሚያስችል ፍጥነት ያለው ተከላካይ ቶትናም ስላለው ማለት ነው እና አርሰናል ውስጥ ደግሞ ይህን በተለየ ደረጃ መስራት የሚችል ተከላካይ ዊሊያም ሳሊባ አለው ስለዚህ በዊ አሁን ትናንትና አሁን ስለ ዩናይትድ ስናወራ የነበረው ይሄንን ነው ባህ ላይ ለመጫወት የሚያስችል የተከላካይ መስመር ተጫዋቾቹ ዩናይትድ አሉት ወይ ከዛ ደግሞ ከኋላ ቢልድ አድርጎ ለመጫወት የሚያስችል ኤክሰለንስ ያላቸው ተከላካዮች አሉት ወይ የሉትም የአርሰናል ና የዩናይትድ የግብ ጠባቂዎች ችግር ተማሳ አይደለም ስንል የነበረው ለዚህ ነው ግብ ጠባቂው በግሩ በግ ኳስ መጫወት ይችላል አጭር ረዥም ና ሚዲየም ኳሶች መጣል ይችላል ዴቪድ ራያ ተከላካዮቹም ለእንደዚህ አይነት መንገድ የተመቹ ናቸው ግን ደግሞ በተወሰነ መልኩ አብሮ መቆየት ያስፈልጋል ዩናይትድ ግን የፐርሶን የልም ችግር አለበት እና አሁን እንደ ተከላካይም ስናወራ ለዚህ ነው አሁን አርሰናል ቶትናም ወይ ደግሞ ሊቨርፑል ማንቸስተር ሲቲ ምናምን ነገር አይነት ክለቦች ለዚህ የተመቹ ተጫዋቾች አሏቸው አሁን ሚኬል አርቴታ ልክ ባለፈው ውድድር ዘመን ካለቀ በኋላ የመጀመሪያው ያደረገው ነገር ምንድን ነው የአምናውን የአርሰናል የሻምፒዮንነት ጉዞ ወይ ደግሞ የተፈዋካሪነት መንገድ መድገም ሳይሆን በአዲስ ለመቀየስ ነው ሞከር ነው እና ትላንትና ጫፍጫፍ እንዳልኩ አንደኛው ዊሊያም ሳሊባ የቡድኖ ዋነኛ የመከላከል ብቻ ሳይሆን የማጥቃት እንቅስቃሴ የሚጀምረው ከዊልያም ሳሊባ እንዲሆን ማድረግ ነው ብዙ ጊዜ ከኳስ ጋር እንዲገናኝ ማድረግ ለምሳሌ አምና አፕ ሪስፖንሲቢሊቲ አርሰናል ውስጥ ሼር ይደረግ ነበር በገብርኤል ማጋሌሽ ና በዊሊያም ሳሊባ እና በየጨዋታው በአማካይ ሳሊባ 6ሳ ዘጠኝ ፓሶች ያደረግ ነበር ጋብርኤል 6ሳ ሶስት ኳሶች ያደርግ ነበር ሳሊባ 81 አሁን አሁን ባለው ውድድር ዘመን በጨዋታ ከ69 ወደ 81 ፓሶች አድጓል ገብርኤል 65 ነው ገብርኤል አምና ከነበረው 63 በሁለት ነው በመጣ ነው እና ስለዚህ የገብርኤል ቁጥሮች ተመሳሳይ ይመስላሉ በይበልጥ ግን ዊሊያም ሳሊባ ኳስ እንዲነካ የማድረግ ወይ ደግሞ ብዙ ፓስ እንዲያደርግ የማድረግ ሀላፊነት ተሰጥቶታል ለምሳሌ አምና በጨዋታ ተቾቹን ከቆጠርን 78 ኳሶች ይነካ ነበር ገብርኤል ደግሞ 7ት የገብርኤል ፊገር ተመሳሳይ ነው ዘንድሮ ዊሊያም ሳሊባ ግን ከ78 ተች በጨዋታ ወደ 89 ተች አድጓል አሁን አርሰናል ውስጥ በቋሚነት ከሚጫወቱ ተጫዋቾች የሳሊባን ያክል ብዙ ኳስ ወይ ደግሞ ብዙ ፓስ ያደረገ ተጫዋች የለም ኳስ በመንካት ደግሞ የሚበልጠው ኦሌክዛንደር ዚኒቼንኮ ብቻ ነው ምን ያክል እያንዳንዱ የኳስ እንቅስቃሴ ላይ የዚህ ተጫዋች ተጽዕኖ እያደገ መጣት ታያለህ እና ኳሱን ይዞት መቆየት ስለሚችል ወይ ደግሞ ኳሱን ይዞት ወደፊት እየገፋ ቢሄድ ከግብ ጠባቂ ቢቀበል በምቾት ማድረግ ስለሚችል ማለት ነው እና በማካከላቸው ለምሳሌ ሁለቱ ሴንተር ባኮች ኳሶች ሊቀባበሉ ይችላሉ ገብርኤል መጥፎ ተጫዋች ነው እያልና አይደለም ግን ደግሞ ይሄ በፕሮግረሲቭ ፓሶቹ ማጥቃትን ከማስጀመር አንጻር የዊሊያም ሳሊባ ኳሶች በጣም የተሻሉ ናቸው እና አርቴታ ይህንን ነገር በሚገባ ስለተረዳ ይመስላል ይህን ፈረንሳዊ እንደዚህ ባለ መንገድ የማጥቃት እንቅስቃሴ ወንደም ሴንትራል ኮንዲቱ ዊሊያም ሳሊባ ሆኗል እንዲባል ያደረገው እና ይህንን ለማድረግ የደፈረውና። ባለፈው ውድድር ዘመን ጅማሮ ጀምሮ ቀደም በዊሊያም ሳሊባ ፕሬሰንስ አርሰናል እንዴት ጨዋታዎችን እያሸነፈ እንዳለ ወይ ደግሞ እሱ በሌለበት አጋጣሚ እንዴት አይነት ችግር ውስጥ እየገባ እንዳለ እያየን ነው እና ከማርሴ ከመጣ በኋላ እያየን ያለንበት ብስለት እያሳየን ያለነው ብስለት በጣም ያስደንቅ ነው አርሰናል እንዳልኮ ባህ ላይን አድርጎታል ዱዌሎችን በማሸነፍ በጣም በጣም አስደናቂ ነው የሪከቨሪ ሩጫዎቹ ቅድም ለሰውነቱ በጣም የሚበዝ አይነት ፍጥነት ያለው ነው ብለን ስናወራ ነበር ስለዚህ ለተጋጣሚ ቡድን ሜዳውን አሳንሶ ለመ እነዚህን ግብአቶች ሰጥተውታል ተጫዋቹን ሲያጣው ለዚህ ነው አርሰናል በጣም በብዙ መንገድ ተቸግሮ የነበረው ምክንያቱም ወደ ላይኛው የሜዳ ክፍል ተጠግቶ ለመጫወት ድፍረት ታጣለ ምክንያቱም ከጀርባ በሚጣሉ ኳሶች ገብርኤልን ማመን በጣም ከባድ ስለሆነ በዚህ ልክ ፈጥኖ ነገሮችን ሊያደረግል ስለማይችል ስለዚህ አርሰናል ለሚጫወትበት መንገድ እጅግ በጣም ወሳኝ ነው ለዚህ ነው ታስታውስ ከሆነ ቨርጅል ቫንዳይክ ሲጎዳ የሊቨርፑል መከላከል ብቻ ሳይሆን ማጥቃትም ጭምር ነበር የተንኮታኮተው ና በተለይ ሁለት አንድ ዋንጫ ሸንፈው በቀጣዩ ሲዝን ሲጎዳ ከዛ በዛ የኤቨርተኑ ጨዋታ ነው አለ ተጎዳ አዎ እና ከዛ በኋላ የሊቨርፑል ማጥቃት ፍጹም የተበላሸ ነበር ለዚህ አሁን አርሰናል ለሚያጠቃበት መንገድ በጣም ወሳኙ ተጫዋች ነው እና አሁን ደግሞ ሲመጣ እንደ ውኔ ብኖር ኖሮ ዋንጫ መውሰድ እንችላለን በሚል ተጨማሪ ሞቲቬሽን ጭምር ነው የመጣው ና ይህንን በትክክል ሜዳ ላይ እያደረገ እያሳየን ነው ሚኬል አርቴታ ለተጫዋቹ ያለው አድናቆት በእያንዳንዱ አጋጣሚ ሲናገር የሚደመጠው ነው ተጫዋቹም ከአርሰናል ጋር ረዥም ለመቆየት የሚያስችል ኮንትራት ተፈራርሟል አዲስ የአራት አመት ሁል ቅርብ ጊዜ ነው የተፈራረመው እና አሁን ትልቁ ጥያቄ የፕሪሚየር ሊጉ በጣም ምርጡ ተከላካ አሁን ዊሊያም ሳሊባ ነው ወይም ደውም አንድ እንትን ሳይ ነበረ አሁን የአለማችንስ ምርጡ ተከላካ ዊሊያም ሳሊባ ነው የሚል ጥያቄ መነሳት እንዲችል አድርጎታል ምናልባት አጭር ጊዜ ሊሆን ይችላል የፕሪምየር ሊግ ቆይታ ያደረገው ግን ደግሞ ነገሮች ተለዋጭ ናቸው ራሱ ላስት ታይም የፕሪምየር ሊጉ ሶስት ትልልቅ ተከላካዮች አነሱለት ና ቨርጅል ቫንዳይክ ቲያጎ ሲልቫ ና ሩብን ዲያዝ ማን ነው ከሶስቱ መካከል ምርጡ ተከላካይ የሚል ጥያቄ ጠየቁት እና ባለፉት አራት አምስት አመታት ከሆነ ቨርጅል ቫንዳይክ ነው አለ ስለ ዘንድሮው ከሆነ የምናወራው ሩብ እንዲያዝ ማለት እንግዲህ አምና እንዴት የቡሩን አጫወት እንደቀየረ ሲቲን እንዴት ወደ ዋንጫ እንደመራው እናውቃለን ስላለፉት አስር አስራ ሁለት አመታት ደግሞ ከሆነ የምናወራው ግን ቲያጎ ሲልቫ ነው በረዥም ኬሪር የሆን ነገር በማስመስከር ደግሞ ሲል ነበር አሁን ሩብ እንዲያዝ ልክ ማንቸስተር ሲቲ እያሳለፈ እንዳለው መጥፎ ጊዜ ሁሉ መጥፎ ጊዜ እያሳለፈ ነው ቨርጅል ቫንዳይክ ሊቨርፑል ለሚጫወትበት መንገድ አሁንም በጣም ወሳኝ ነው ግን ደግሞ ከአራት ዓመት በፊት የነበረው ቨርጅል ቫንዳየክ አደለም በጣም ጥሩ እየተጫወተ ነው ያለው ግን ደግሞ እንዳልኩ ሆኖ የዛሬ አራት ዓመት የአለማችን ምርጡ ተከላካይ ቫንዳይክ ነው ብለን በድፍረት የምንናገረውን ያክል አሁንም የዓለማችን ምርጡ ተከላካይ ቨርጅል ቫንዳይክ ነው ከዓለማችን ምርጥ ተከላካዮች መካከል አንዱ ነው አሁንም ግን ደግሞ ቨርጅል ቫንዳይክ ነው ብሎ ለመናገር የሚያስችል ስለዚህ የወቅት ጉዳይ ስለሆነ ማለት ነው ስለዚህ ዊሊያም ሳሊባ ምናልባት እንደዚህ አይነት ጥያቄ ዊሊያም ሳሊባን አስመልክቶ ለማንሳት የሚያስችል ትክክለኛ አሁን የወቅቱ የፕሪምየር ሊጉ በጣም ምርጡ ተከላካይ ዊሊያም ሳሊባ ነው ወይም የሚል ጥያቄ ለማንሳት ትክክለኛው ጊዜ ይመስላል ና አሁን አርሰናል አፎርድ ከማያረጋቸው ጉዳቶች በፍጹም ሊያጣቸው ከማይፈልጉ ተጫዋቾች አንደኛው ዊሊያም ሳሊባ ነው ለዚህ አሁን ያርሰናል የመከላከል ብቻ ሳይሆን የማጥቃት ማጫወት ቅኝት የሚጀምረው ከዚህ የተጫዋቾች ብዙ ኳሶች መንካት ብዙ ፓስ ማድረግ ፕሮግረሲቭ ሩጫዎች ፕላስ ደግሞ ከጀርባ በሚጣሉ ኳሶች አርሰናል እንዳይጠቃ ሪኮቨሪ ስፒዱን መጠቀም ነው ያለ ጥርጥር ይህንን ብቃቱን የሚቀጥል ከሆነ እንግዲህ እንደ አንድ የሀ ሁለት አመት ተጫዋች ከቤቱ በጣም ብዙ ብዙ የሚነገርለት ታሪክ መጽሐፍ የሚችል ተጫዋች እንደሆነ መናገር ይቻላል ና። አድማጮቻችን አስተያየት ሊሰጡበት ይችላሉ ሪ አሁን የፕሪሚየር ምርጡ ተከላካይ ነው አደለም የሚለው ግን ለማየት በጣም ደስ የሚል በጣም በጣም ጥሩ ተጫዋች ነው ዊሊያም ሳሊባ አንተ እንዳልከው ትክክለኛው ቦታ ወይም ደግሞ ሰዓት ይመስለኛል እንደዚህ አይነት ንግግሮችን ዲስከሽኖችን ለማድረግ ሳሊባን በተመለከተ ምክንያቱም ቡድኑ ጥሩ እየተጫወተ ነው እሱም ለቡድኑ ስኬታማነት የበኩሉን አስተዋጽኦ እየተወጣ ነው በሱ ብቃት አማካኝነት ነው ይህን ያህል ውጤታማነት እያሳዩ የሚገኙት በትልቅ ፐርፎርም እያደረገ የሚገኝ ተጫዋች ከመሆኑ አንጻር ሳሊባ እውነትም ትክክለኛው ምርጥ ተጫዋች ነው ወይ በዚህ ሰአት በፕሪሚየር ሊጉ የሚለው አንድ ሀሳብ ነው የአርማቻችን አስተያየት ፌስቡክ ላይ እንጠብቃለን